ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ዕለታዊ ዜናችንን ይዘን ቀርበናል። በዕለታዊ ዜናችን ከያዝናቸው ጉዳዮች መካከል የተወሰኑትን አርዕስተ ዜናዎች እናስቀድም። የኢትዮ ታይምስ ቤተሰቦች፣ በትላንትናው ዕለት ወደ እናንተ ባደረስነው የዜና አወጃችን ፓትርያርኩ አቡነ ማትያስ ለኢትዮጵያ የደህንነት ስጋት፣ ለምዕመናን ደግሞ የደህንነት ስጋት ናቸው በሚል ከዓመታት በፊት ተናግሬ ነበር ሲሉ ዲያቆን ዳንኤል ክብረት ከኢሳት ጋር በነበራቸው ቆይታ መግለጻቸውን ነግረናችሁ ነበር። ከዘመናት በፊት ነው አንድ ሚዲያ ላይ እኔም በማዘጋጀው ብሎግ ላይ ሊያባት ለኢትዮጵያ የደህንነት ስጋት ለምዕመናን ደግሞ የደህንነት ስጋት ናቸው ብዬ የተናገርኩት። አንዳንድ አስተያየት ሰጪዎች ታዲያ ዲያቆን ዳንኤል ክብረት ራሱ ለምዕመናን የደህንነት፣ ለቤተ ክርስቲያን ደግሞ የደህንነት ስጋት ሆኗል የሚል ተቃውሞ እያሰሙ ነው። ከሰሞነኛው የአቡነ ማትያስ ንግግር ጋር በተያያዘ አሁንም አወዛጋቢ ጉዳዮች ቀጥለዋል። አንዳንዶቹ ፓትርያርኩን ተችተው፣ አንዳንዶች ደግሞ ደግፈው፣ እንዲሁም ሌሎች የተለያዩ አስተያየቶቻቸውን እያንጸባረቁ ይገኛሉ። የኢትዮጵያ መንግስትም የብፁዕ ወቅዱስ አቡነ ማትያስ ንግግር በመቃወም መግለጫ ሰጥቷል። ሁሉንም በዜናችን የምንዳስስ ይሆናል። የአማራ ብሔራዊ ንቅናቄ አብን የነፍስ አድን ጥሪ አቅርቧል። አብን በዋግ ህምራ ዞን በከባድ ረሃብ ውስጥ የሚገኙ ወገኖችን አስመልክቶ ያቀረበውን የነፍስ አድን ጥሪ በዝርዝር እንመለከታለን። አቶ ደመቀ መኮንን በአሜሪካ የምትኖሩ ኢትዮጵያውያን ከፍተኛ ዘመቻ ልታደርጉ ይገባል ሲሉ ይፋዊ ጥሪ ለዲያስፖራ ወገኖች አቅርቧል። አቶ ደመቀ በአሜሪካ ለሚኖሩ ኢትዮጵያውያን ዘመቻ እንዲያደርጉ ይፋዊ ጥሪ ያቀረቡት በምን ጉዳይ ይሆን? ምላሹን በዜናችን እንቃኛለን። በሌሎች መረጃዎቻችን ደግሞ ተጠባባቂ ኃይል ተብሎ በሚጠራው የፖሊስ ኃይል ላይ ማዕቀብ ጥያለው ስትል አሜሪካ ማስታወቋ፣ በነገው ዕለት በመላው አዲስ አበባ የህዝብ ውይይት ይደረጋል መባሉ፣ እንዲሁም ሌሎች በዝርዝር የምንቃኛቸውን ጉዳዮች አካተናል። እናንተም እስከ መጨረሻው አብራችሁን እንድትቆዩ፣ ለቻናላችን አዲስ ሆናችሁ ደግሞ ቻናላችንን ሰብስክራይብ በማድረግ የደወል ምልክቱንም በመጫን እንድትጀምሩ እንጋብዛለን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። ሩሲያ በሀገሩ የሚገኙትን የአሜሪካ አምባሳደር ለማብራሪያ ጠራች። የአሜሪካው ፕሬዝዳንት ጆ ባይደን በሩሲያው ፕሬዝዳንት ቭላዲሚር ፑቲን ዙሪያ አስተያየት መስጠታቸውን ተከትሎ ሩሲያ በሀገሯ የሚገኙትን የአሜሪካ አምባሳደር ማብራሪያ እንዲሰጡ ጠርታለች። የሩሲያ የውጭ ጉዳይ ሚኒስትር አምባሳደሩን ጠርቶ ያናገረው ፕሬዝዳንት ጆ ባይደን በሩሲያው አቻቸው ላይ በሰነዘሩት ያልተገባ አስተያየት ዙሪያ መሆኑን ባወጣው መግለጫ አስታውቋል። የአሜሪካው ፕሬዝዳንት ጆ ባይደን የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን የጦር ወንጀለኛ ናቸው ማለታቸው ይታወሳል። ሩሲያ የባይደን አስተያየት ተቀባይነት እንደሌለው የሚያስረዳ ደብዳቤ ለአምባሳደሯ መስጠቷን አስታውቃለች። በአዲስ አበባ የሚገኙት የአሜሪካ ልዩ መልእክተኛ ከኦባሳንጆ ጋር በአፍሪካ ቀንድ ጉዳይ መከሩም። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ከኢትዮጵያ መንግስት፣ ከአፍሪካ ህብረትና ከተባበሩት መንግስታት ድርጅት ባለስልጣናት እንዲሁም ከሰብአዊ እርዳታ ሰጭ ድርጅቶች ተወካዮች ጋር መወያየታቸውን የአሜሪካ ውጭ ጉዳይ ሚኒስቴር አስታውቋል። ሚኒስትሩ እንደገለጸው ልዩ መልእክተኛው በዛሬው ዕለት ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴጉን ኦባሳንጆ ጋር ተገናኝተው ቀጠናዊ ጉዳዮች ላይ ተነጋግረዋል። በነገው ዕለት በመላው አዲስ አበባ የህዝብ ውይይት ይደረጋል ተባለ። በነገው ዕለት ማለትም ረቡዕ መጋቢት 14 ቀን 2014 ዓመተ ምህረት በመላው አዲስ አበባ ከተማ በሁሉም ወረዳዎች፣ በክፍለ ከተማ እንዲሁም በከተማ ደረጃ የህዝብ ውይይቶች ይካሄዳሉ ተብሏል። በውይይቱ በየደረጃው ህብረተሰቡ የሚያነሳቸው ጥያቄዎችና ሀሳቦች ይደመጣሉ ሲል የአዲስ አበባ ከተማ አስተዳደር አስታውቋል። የብፁዕ ወቅዱስ አቡነ ማትያስ ጉዳይ አሁንም ማነጋገሩን ቀጥሏል። የኢትዮጵያ መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ንግግር ተቃውሟል። የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ ከዶች ቬሌ ጋር በነበራቸው ቆይታ አቡኑ ያቀረቡት ትችት ለአንድ ወገን ያደላ ነው፣ መረጃውም በጣም ስህተት አለበት፣ ሆን ብሎ መንግስት ላይ ጫና እንዲፈጠር፣ በተለይ አሁን ላይ በአሜሪካ የተጀመረው ኢትዮጵያ ላይ ተጨማሪ ጫና ለመፍጠር ወይንም ማዕቀብ ለመጣል የሚደረገውን ሁኔታ ያግዛል ብለው አውቀው ተዘጋጅተውበት ያደረጉት ነገር ነው እንጂ በተጨባጭ መረጃ የተደገፈ አይደለም ብለዋል። ቅዱስ ፓትርያርኩ ወገንተኛ ሆኗል ያሉት ሚኒስትሩ የትህነግን የፖለቲካ ሀሳብ የሚጋሩ ናቸው ያንን ነው እያደረጉ ያሉት ሲሉም ገልጸዋል። ዶክተር ለገሰ እርሳቸው ታፍኛለሁ ይላሉ፣ ማን እንዳፈናቸው ግልጽ አይደለም፣ እንደፈለጉ እየተናገሩ ነው። የቲፒኤልኤፍ የፖለቲካ ሀሳብን የሚጋሩ በመሆናቸው የሀሳብ ተጠናክሮ እንዲሄድላቸው ስለሚፈልጉ እንጂ እውነታውን ስለማያውቁ አይደለም ሲሉ ስለ ጉዳዩ ሀሳብ አንስተዋል።
እውነታውን የሚናገሩ ቢሆን በአማራ ላይ ስለደረሰው ነገር ይናገሩ ነበር፣ አፋር ላይ ስለተፈጠረውም እንዲሁ ይገልጹ ነበር። ስለዚህ የቲፒኤልኤፍ የፕሮፓጋንዳ ማሽን ሆነው ነው እሳቸው እያገለገሉ ያሉት ብለዋል ሚኒስትሩ። የአቡነ ማትያስ ንግግር ከሃይማኖታዊ አባትነት ውጪ እንደሆነ የገለጹት ሚኒስትሩ ዞሮ ዞሮ መንግስት ይሄ ተገቢ አይደለም ይላል፣ ህዝብን ለመከፋፈል ያደረጉት ተግባር ልክ አይደለም ሲሉም ተደምጧል። ብፁዕ ቅዱስ አቡነ ማትያስ ከቀናት በፊት በቤንሻንጉል ጉሙዝ ክልል የተፈጸመውን ክስተት በማንሳት አረመኔያዊ ሲሉ በማውገዝ የተሰማቸውን ሀዘን መግለጻቸው ይታወሳል። በትግራይና በትግራይ ልጆች ላይ በጥላቻ እየተፈጸመ ያለው የዘር ተኮር ጥቃት ከጊዜ ወደ ጊዜ ተባብሷል ማለታቸውም አይዘነጋም። ታዲያ ከዚህ ከፓትርያርኩ ሐሳብ ጋር ተያይዞ በአቡነ ማትያስ ላይ በርካታ ተቃውሞዎች መሰማታቸው አሁንም የተለያዩ አስተያየቶች መሰጠታቸውን እንዲቀጥሉ አድርጓል። አንዳንዶች ለትግራይ ወገኖቻችን ለምን አዘኑ በሚል አባ ማትያስ ላይ የተደረገው ዘመቻ ትክክል አይደለም ሲሉ፣ ሌሎች ደግሞ እኛ ያልነው ለትግራይ ወገኖች ለምን አዘኑ ሳይሆን ለምን በወያኔ ግፍ ለተፈጸመባቸው የአማራና የአፋር ወገኖቻቸውስ አያዝኑም ነው የሚል ምላሽ እየተሰጠ ነው። ያልተባለውን አትበሉ እውነታውን አታጣሙ ሲል ይህንን በተመለከተ ሐሳቡን ያጋራው ጋዜጠኛ ደረጀ ሀብተወልድ ነው። አባ ማትያስ ለትግራይ ወገኖቻችን ለምን አዘኑ አላልንም የተባለው ለምን በወያኔ ግፍ ለተፈጸመባቸው የአማራና የአፋር ወገኖቻቸውስ አላዘኑም ነው። ይህንን ስንጠይቅ አንዳንዶቹ ፓትርያርኩ በወለጋ ለተፈናቀሉት አልቅሰዋል ይሉናል። ይሄ እኮ የተፈጸመው በሸኔ ስለሆነ ፖለቲካውን ለማጋጋል ይጠቅማል፣ እውነታውን አታጣሙ ብሏል። ፓትርያርኩ ልክ እንደና አቡነ ኤርሚያስ ሙስሊም፣ ክርስቲያን፣ አማራ፣ ትግሬ ሳይሉ ሸኔም ይሁን ወያኔ ለፈጸመው ግፍ እኩል አልተናገሩም። ሀና ለገሰ እንዳለችው ኤችአር 6600 እንዲጸድቅ ከቴዎድሮስ አድሃኖም ጋር የተናበበ ፕሮፓጋንዳ ነው አቡነ ማትያስ የሰሩት ሲል ደረጀ ሀብተወልድ በዚህ ጉዳይ ላይ አስተያየቱን አስቀምጧል። በሌላ በኩል ዲያቆን ዳንኤል ክብረት በአቡነ ማትያስ ላይ ያቀረቡትን ትችት ተከትሎም የተለያዩ አስተያየቶች እየተሰጡ ነው። በትላንትናው ዕለት ወደ እናንተ ባደረስነው የዜና አወጃችን አቡነ ማትያስ ለኢትዮጵያ የደህንነት ስጋት፣ ለምዕመናን ደግሞ የደህንነት ስጋት ናቸው በሚል ከዓመታት በፊት ተናግሬ ነበር ሲሉ የፓርላማ ተወካዩ ዲያቆን ዳንኤል ክብረት መግለጻቸውን ነግረናችሁ ነበር። ዲያቆን ዳንኤል ክብረት በዚህ ንግግራቸው አቡነ ማትያስ ራሳቸውን የሚያዩት እንደ ኢትዮጵያ ፓትርያርክ አይደለም፣ በማይፈልጓትና በማይወዷት ቤተ ክርስቲያን ላይ የተሾሙ አባት ናቸው። ብዙ ጊዜ መግለጫ የሚሰጡትም ስለማይወዷትና ስለማይፈልጓት ቤተ ክርስቲያን ነው ሲሉ መናገራቸው ይታወሳል። ፓትርያርኩ ብቸኛ የመረጃ ምንጫቸው ትግራይ ሚዲያ ሀውስ የተሰኘው የቴሌቪዥን ጣቢያ እንደሆነ፣ በተረፈ ሌላ የሀገር ውስጥም ሆነ የውጭ መገናኛ ብዙሃንን እንደማይከታተሉ የገለጹት ዲያቆን ዳንኤል ስለሆነም ቲኤምኤችን እንደ እውነት፣ እንደ ወንጌል፣ እንደ ብሉይ፣ እንደ ሐዲስ የሚያምኑ በመሆኑ አቡነ ማትያስ እንዲህ አይነት ንግግር መናገራቸው የሚገርም አይደለም በማለት በፓትርያርኩ ላይ አስተያየታቸውን ሰጥተው ነበር። በአንድ በኩል ታዲያ በዲያቆን ዳንኤል ክብረት ላይም ጠንከር ያለ ተቃውሞ እየተሰማ ነው። ዲያቆን ዳንኤል ክብረት በኦሮሚያ ክልል በርካታ አማሮች በግፍ ሲጨፈጨፉ አንድም ቃል እንኳን ሳያወጡ፣ አሁን ግን ፓትርያርኩን ለመተቸትና ገዢ አለቆቻቸውን ከትችት ለመከላከል ነው ይህንን በፓትርያርኩ ላይ ተቃውሞ ያሰሙት የሚሉ አስተያየቶችም እየተደመጡ ነው። ምንም እንኳን ዲያቆን ዳንኤል ክብረት ፓትርያርኩን አቡነ ማትያስን ለኢትዮጵያ የደህንነት ስጋት፣ ለምዕመናን ደግሞ የደህንነት ስጋት ናቸው በሚል ቢገልጿቸውም ራሳቸው ዲያቆን ዳንኤል ክብረት ለምዕመናን የደህንነት ለቤተ ክርስቲያንም የደህንነት ስጋት ናቸው የሚሉ ሌሎች ተቃውሞችም እየተሰሙ ነው። ከዘመናት በፊት ነው አንድ ሚዲያ ላይ እኔም በማዘጋጀው ብሎግ ላይ እኒህ አባት ለኢትዮጵያ የደህንነት ስጋት፣ ለምዕመናን ደግሞ የደህንነት ስጋት ናቸው ብዬ የተናገርኩት ንፍታሌም ቤተ ተዋህዶ በተሰኘው ገጽ ላይ የወጣው ሐሳብ የፓትርያርኩ ንግግር ራሱን ችሎ የሚታይ በቅዱስ ሲኖዶስ የሚገመገም ቢሆንም ዲያቆን ዳንኤል ክብረት ግን ራሳቸው በሚያማክሩት መንግስት ምዕመናን በማዕተባቸው ሲሞቱ፣ ታቦት ከማደሪያው ሲመለስ፣ ቤተ ክርስቲያን ላይ አስለቃሽ ጭስ ሲተኮስ ዝም ጭጭ ብለው፣ ጳጳሱን ለመዝለፍ ግን አርጩሚያቸውን ይዘው ብቅ ብለዋል። ራሳቸው ዲያቆን ዳንኤል ክብረት ለምዕመናን የደህንነት ለቤተ ክርስቲያን ደግሞ የደህንነት ስጋት ናቸው ተብሏል። ሊቃውንት፣ መምህራንና ማኅበራት የፓትርያርኩን ንግግር ለቤተ ክርስቲያናችን ጥቅም ሲባል እንዳትከፋፈል በአርምሞ ይዘውት፣ ዲያቆን ዳንኤል ክብረት ግን ማን ይነካኛል በሚል በይፋ ወረፏቸዋል። አጥፍተውስ ቢሆን ዲያቆን ዳንኤል ጳጳስን ያህል የመንፈስ ቅዱስ ሽም የሚዘረጥጡት ማን ስለሆኑ ነው? ንግግራቸው ቤተ ክርስቲያንን ከመከፋፈል ውጪስ ምን የሚረባ ነገር አለው? በአንድ ወቅት የሰማይ ስባሪ የነበሩት ዲያቆን ዳንኤል ክብረት እንዴት ይህን ያህል አነሱ የሚል ሐሳብ ነው ነፍታሌም ቤተ ተዋህዶ በሚለው ገጽ ላይ የተነበበው።
በዚሁ ገጽ ላይ ዲያቆን ዳንኤል ክብረት ድቁናቸው ታግዱ አቶ ይባሉልን የሚልም ሐሳብ ተነስተዋል። ብክሩናቸውን በመስር የሸጡት የቤተክርስቲያኑ ዲያቆን ከቤተ ክህነት ረቀዋልና ተዋህዶንም ስለማይወክሉ ተጸጽተው በንስሐ እስኪመለሱ ድረስ ሙሐዘ ጥበባት የሚለው ስማቸውም ሆነ ድቁናቸው ይታገድልን አቶም ይባሉልን ተብሏል። በዚሁ ንፍታሌም ቤተ ተዋህዶ በተሰኘው ገጽ ከዚሁ ከዲያቆን ዳንኤልና ከፓትርያርኩ ጉዳይ ጋር በተያያዘ ታዲያ አክቲቪስቱ ሙልቀን ተስፋው ብዙ ሰዎች ፓትርያርኩን ደግፈው ዳንኤልን ሲተቹ ያለሁኝ ዳንኤል ክብረትን የመከላከል ፍላጎት ባይኖረኝም በፓትርያርኩ ጉዳይ ዳንኤል የተናገረው ግን ስህተት እንደሌለበት ጥቂት የማውቀውን ላካፍል ሲል ዲያቆን ዳንኤል ክብረት ፓትርያርኩ መናገር የጀመሩት ዛሬ እንዳልሆነ ያስረዱልኛል ያላቸው መረጃዎች በማህበራዊ ትስስር ገጹ ላይ አጋርቷል። አክቲቪስቱ ሙሉቀን ተስፋው አክሎም የ2007 ምርጫን ተከትሎ አቡነ ማቲያስ ማህበረ ቅዱሳንን ለማፍረስ ጫፍ ላይ ደርሰው ነበር። ለረጅም ዘመን በቤተ ክርስቲያኒቱ ብሎም በሀገሪቱ ከፍተኛ ተጽዕኖ ፈጣሪ ከሆኑ ተቋማት ዋናው ማህበር ሊፈርስ ሲል እንደ ጋዜጠኛ ብዙ የሚመለከታቸውን ሰዎች አነጋግሬ ለህዝብ አቅርቤ ነበር ሲል ይገልጻል። በዚህ ጊዜ ሙሉቀን ተስፋው ለመጠየቅ ካደረጋቸው ሰዎች መካከል የጊዜው የማህበሩ ሰብሳቢ ቀሲስ ዶክተር ምትኩና ዲያቆን ዳንኤል ክብረት ዋነኞቹ እንደነበርም ያስታውሳል። ዳንኤል በሚያዝያ 2008 ዓመተ ምህረት ከኛ ጋዜጣ ጋር ባደረገው ቃለ ምልልስ ሰሞኑን በኢሳት አቡነ ማቲያስን ከተቻቸው በበለጠ ተችቷቸው ነበር። ቃል በቃል አቡነ ማቲያስን ማዳን የሚቻለው አሁን ነው፣ ቤተክርስቲያኒቱ ተቋማዊ ኪሳራ ውስጥ ገብታለች ብሎ በድፍረት ተናግሯቸው ነበር። በዚህም አቡነ ማቲያስ ዳንኤል ክብረትን ከሰውት እንደነበር አውቃለሁ ሲል ሙሉ ቃለ ምልልሱ በድምጽ ቅጂ በእጁ እንደሚገኝ ሙሉቀን ተስፋው ገልጿል። በመተከል የተደረገው አረመኔያዊ ተግባር ውግዘት እንደሚያስፈልገው ማንም ጤነኛ ሰው አይከራከርም ያለው ሙሉቀን በፓትርያርኩ ቃለ መጠይቅ ከውግዘት የዘለለ ፖለቲካዊ አቋም እንደሆነ መረዳት አዳጋች አይደለም ይላል። ሌላው ቀርቶ ጦርነቱን ህወሓት ጀምሮት ሳለ ትግሬን ለማጥፋት የተጀመረ ጦርነት ነው ብለው ነው የገለጹት። ቪዲዮ በዚያ ወቅት የተለቀቀበት ዋነኛው ምክንያትም ህወሓት በአማራ ክልል ያደረሰውን የጦር ወንጀልን በተመለከተ ኢሰመኮ ያወጣውን መግለጫ ለማደብዘዝ እንደሆነ መገንዘብ አይከብድም ሲል አስነብቧል። ፓትርያርኩ ህወሓት የፈጸመውን አረመናዊ ተግባር አንድም ቀን ሲያወግዙ አለመታየታቸውን ያነሳው ሙሉቀን ተስፋው እድል ቢያገኙ በዚህ አቋማቸው አብረው ከህወሓት ጋር አይዋጉም ብሎ አለመገመት አይቻልም ሲልም በይፋዊ የፌስቡክ ገጹ ላይ አስነብቧል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአሜሪካ ለሚኖሩ ኢትዮጵያውያን ከፍተኛ ዘመቻ እንዲያደርጉ ይፋዊ ጥሪ አቀረቡ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኢትዮጵያን ከሌሎች ሀገራት ጋር የሚኖራትን የጸጥታ የኢኮኖሚና የፖለቲካ ግንኙነቶች በሌሎች ኃይሎች በጎ ፈቃድ እንዲንጠለጠልና ራሷን የማትከላከል ሽባ ሀገር ያደርጋታል ያሉትን ረቂቅ ህግ ወይንም ኤችአር 6600 እና S3199 እንዳይጸድቁ በአሜሪካ የሚኖሩ ኢትዮጵያውያን ከፍተኛ ዘመቻ እንዲያደርጉ ይፋዊ ጥሪ አቅርበዋል። አቶ ደመቀ ጥሪውን ያቀረቡት በመላው አሜሪካ ከሚገኙ የኮሚዩኒቲ አደረጃጀት ኃላፊዎች፣ የታስክ ፎርስ፣ የሲቪክ ማህበራት አመራሮችና ተወካዮች ጋር ትላንት የዙም ውይይት ባደረጉበት ወቅት ነው ተብሏል። አቶ ደመቀ በአሜሪካ ምክር ቤቶች በኢትዮጵያ ላይ ለማሳለፍ የታቀዱት ረቂቅ ህጎች እጅግ አደገኛ እንደሆኑ ገልጸው በአሜሪካ የሚኖሩ ኢትዮጵያውያን ረቂቅ ህጎቹ እንዳይጸድቁ ከፍተኛ ዘመቻ እንዲያደርጉ ጥሪ አቅርበዋል። በአሜሪካ ኮንግረስና ሴኔት በኩል በረቂቅ ደረጃ የሚገኙት ኤችአር 6600 እንዲሁም S3199 በሚል የቀረቡት ረቂቅ ህጎች ኢትዮጵያውያን በደም መስዋዕትነት ያስከበሩትን ሉዓላዊነት በእጅ አዙር ለመቀማት የተሸረቡ ሴራዎች ናቸው ብለዋል። ረቂቅ ህጎቹ በዝቅተኛ የኑሮ ደረጃ ላይ የሚገኙ ወገኖችን ጨምሮ ዳያስፖራውን ከእናት ሀገሩና ከዘመዱ ጋር የሚያቆራርጡ እጅግ አሳሪና ታይቶ የማይታወቅ የሉዓላዊነት መቀሚያ ረቂቅ ህጎች ናቸው ሲሉም አስረድተዋል። በመሆኑም ረቂቅ ህጎቹ እንዳይጸድቁ ኢትዮጵያውያን ከምን ጊዜውም በላይ በተቀናጀ የአንድነት ዘመቻ እንዲንቀሳቀሱ ጠይቀዋል። ሚኒስትሩ በውይይቱ ወቅት ኢትዮጵያ ከአሜሪካ ጋር ያላትን ረጅም ዘመን ያስቆጠረ ግንኙነት እንዲጠናከር ሁሌም ዝግጁ ናት ያሉ ሲሆን፣ ሉዓላዊነቷን የሚጋፉ የእጅ አዙር ጥምዘዛዎችን ግን አትቀበልም ብለዋል። አሜሪካ የሱዳን ተጠባባቂ ኃይል ተብሎ በሚጠራው የፖሊስ ኃይል ላይ ማዕቀብ መጣሏን አስታወቀች። የአሜሪካ ግምጃ ቤት የአሜሪካ የውጭ ጉዳይ ሚኒስትርን ዋቢ በማድረግ በድረገጹ ላይ እንዳመላከተው ከሆነ ተጠባባቂው የፖሊስ ኃይሉ በማዕቀቡ ዝርዝር ውስጥ ሊካተት የቻለው በሱዳን የተፈጠረውን አመፅ ተከትሎ በወሰደው ያልተመጣጠነ እርምጃና በፈጸመው የሰብአዊ መብት ጥሰቶች ነው ብሏል። የሱዳን ተጠባባቂ ኃይል አስተዳደራዊ በሆነ መልኩ ከሱዳን ፖሊስ ጋር የተቆራኘ በቀድሞ አገዛዝ የተቋቋመና በቅርቡ
በቅርቡ በሱዳን የተካሄደውን የተቃውሞ እንቅስቃሴ ለመጋፈጥ የሚያገለግል ተቃዋሚ ኃይል መሆኑም ተዘግቧል። የአማራ ብሔራዊ ንቅናቄ አብን የነፍስ አድን ጥሪ አቀርቧል ተባለ። የአማራ ብሔራዊ ንቅናቄ አብን በተህነግ ወረራ ሲሰቃይ የቆየው የዋግ ህምራ ዞን ህዝብ ለከፋ ችግር በመዳረጉ ሁሉም ኢትዮጵያዊ እንዲረባረብ ጥሪ አቀርቧል። የአማራ ብሔራዊ ንቅናቄ አብን ያቀረበው የነፍስ አድን ጥሪን እንደሚከተለውና አቀርብላችሁ። በተህነግ ወረራ ሲሰቃይ የቆየው ህዝባችን መካከል በዋግ ህምራ ዞን በወረራው የተፈናቀሉት ወገኖቻችን ለከፋ ረሃብ መዳረጋቸውን ለማወቅ ተችሏል። እነዚህን ወገኖቻችንን ሀብትና ንብረታቸው ተዘርፎ ንብረታቸው ወድሞ የተሳደዱ ከመሆናቸው በተጨማሪ የወገን ትኩረት አንሷቸው አሁን ባሉበት አሳዛኝ ሁኔታ ተዳርገዋል። አሁን ያሉበት ሁኔታ በታሪክ የምናውቀውን ረሃብ የሚያስታውስ ብዙዎቹን እንዳናጣቸው የሚያሰጋ ነው። ስለሆነም ወረራውን በአንድነት እንደተፋለምነው ሁሉ በዋግ ህምራ ዞን ለሚገኙ ተፈናቃዮች የነፍስ አድን እርዳታ እንድናደርግ አብን ጥሪውን ያቀርባል። በመጀመሪያ የአማራ ክልልና የፌዴራል መንግስቱ እንዲሁም ተቋማቶቻቸው የሚቀምሱትን ላጡ ህፃናት፣ እናቶችና አዛውንቶች በአስቸኳይ የነፍስ አድን እርዳታ እንዲያደርስ አብን ጥሪውን ያቀርባል። በመቀጠልም ሀገር በቀልና የውጭ የእርዳታ ድርጅቶች፣ ሀገር ወዳድ ኢትዮጵያውያንና የአብን አባላት ለወገኖቻችን የምትችሉትን በማድረስ ህይወታቸውን እንድንታደግ ጥሪ እናቀርባለን። የአማራ ብሔራዊ ንቅናቄ አብን ጉዳዩ ከሚመለከታቸው አካላት ጋር በመሆን ለወገኖቻችን የሚደረገውን ርብርብ የሚያግዝ እንደሆነና አመራሩን አባላቱ በቀዳሚነት የሚሳተፉ መሆኑን ለማሳወቅ ይወዳል ሲል አብን የነፍስ አድን ጥሪን አቅርቧል።